ወደ መቀሌ። በኢትዮጵያና ኤርትራ መካከል የሰላም ስምምነት ተጀምሯል የሚል እምነት የለኝም። በሁለቱ መሪዎች መካከል ግንኙነት አለ፣ በሁለቱ አገሮች መካከል ግን ግንኙነት አለ የሚል እምነት የለኝም ይላሉ። ንግግርና ድርድር ካልተጀመረ አስከፊ ሁኔታ ይከሰታል የሚሉት የህወሓት ኢህአዴግ ነባር አባል አቶ ስብሐት ነጋ፣ በሌላ በኩል በኢትዮጵያና ኤርትራ መካከል የተጀመረው የሰላም ግንኙነት ኢትዮጵያ ከሌሎች አገሮች ጋር የሚኖራትን ፖሊሲ አልለወጠም፣ ስምምነቱ ሁለቱም አገሮች ከነበሩበት የሰላም እጦት ወጥተው ተደምረው በፍቅር መስራት የሚችሉበት ሁኔታ ተፈጥሯል ነው የሚሉት። ለቀጠናው እድገትና ሰላም አብረው እየሰሩም እንደሚገኙ እኒሁ ባለስልጣን ይናገራሉ። የውጭ ግንኙነት ኃላፊ አቶ ሳዳት ነሹ ባልደረባችን በትረስልጣን ያናገራቸው ስለ ባንኮች፣ ስለ አየር መንገድ፣ ስለ ቴሌና ስለ ሌሎችም ትላልቅ ፕሮጀክቶችን በተመለከተ በሽርክና ወይም ደግሞ ሙሉ በሙሉ ወደ ግል ዘርፍ ማስተላለፍ የሚለው የገዢ ፓርቲ አባላት ብቻ ሳይሆኑ ሌሎችም ነጻ ተንታኞች የኢትዮጵያ አየር መንገድ ከዘመናት ጀምሮ መንግስት ይዞ የቆየ ስለሆነ አዋጭነቱም ግልጽ የሆነና አሁንም ብዙ አየር መንገዶች ሲከስሩ የኢትዮጵያ አየር መንገድ ግን ጠቅላላ ፍሊቱ ከ100 በልጦ የሚሄድባቸው አገሮችም ጨምሮ የጠነከረበት ጊዜ ነው ያለውና ተዳክመዋል፣ ለሙስናና ለሌሎችም ተዳርጓል ከሚባሉት ኩባንያዎች የሚመደብ ነው የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ እንደተባለው ትርፋማ አየር መንገድ ነው፣ ትርፋማ ተቋም ነው። በተለያየ ጊዜ የተለያዩ አቅሙን የሚያጎለብቱ ስራዎችን እየሰራ ያለ ተቋም ነው። በዚህ ላይ ምንም የሚያወላዳ ነገር የለም። ነገር ግን ፕራይቬታይዝ ይደረግ ሲባል ኢትዮጵያ አየር መንገድንም ጨምሮ ሌሎችም ተቋሞች በተመረጠ መልክ ለቀጣይ ለሀገሪቷ የሚያመጡትን ውጤትና ተቋም እንደ ተቋም ጎልብቶ የሚወጣበት ሁኔታ ለማመቻቸት ሲባል ፕራይቬታይዝ ይደረግ ከተባሉት አንዱ ነው። ይሄ ሲባል ብዙ ጊዜ የሚነሳ ኢትዮጵያ አየር መንገድ ትርፋማ ነው፣ የኢትዮጵያ አየር መንገድ ኢትዮጵያን በየዓለም ዙሪያ እያስተዋወቀ ያለ ነው የሚል አለ። ይሄ ተዘንግቶ አይደለም፣ ይሄ ተትቶ አይደለም። ኢትዮጵያ አየር መንገድ አሁንም ብራንዱ እንዳለ የሚቀጥል ነው። ነገር ግን አየር መንገዱ አሁን እያመጣ ካለው ውጤት በተጨማሪ ከዚህ በላይ ሊያድግ የሚችልበትን ሁኔታ ለማመቻቸት ተብሎ የታሰበና አምባሳደር መሆኑን ኢትዮጵያን ማስተዋወቅ የሚችልበትን ሁኔታ ሳይዘነጋ ከዚህ በላይ በቴክኖሎጂ በተለያዩ ማዕቀፎች እየታገዘ እንዲሄድ ለሀገርም የሚያመጣውን ጥሪት ወይም እሴት ከግምት በማስገባት የታሰበና የተወሰነ ነው። ስለዚህ ተዳክሟል፣ ወድቋል በሚለው መመዘኛ ብቻ አይደለም መታየት ያለበት። ሙስናን በተመለከተ መንግስት ከባለስልጣኖች ጀምሮ ሁሉም በዚህ ጉዳይ ላይ የሚጠረጠር ፍርድ ቤት እያቀረበ እንደሆነ የሚታይና በሚዲያም የሚገለጽ ነው። አቶ ስብሐት በዚህ ጉዳይ ላይም አስተያየት ሰጥተውናል። እንደዚህ አሉ። ኤግዚኪቲቭ ኢስ ተጠያቂ መርማር የሚሆንበት መሆን የለበት። ስፔሻል አቶርኒ፣ ስፔሻል መርማሪ፣ ስፔሻል ተጠያቂነቱ ለፓርላማ። እኔ ከመጀመሪያው ጠቅላይ ሚኒስትር መለስ ኮራፕሽን ያጸዳል የሚል ስቴት ኦፍ ማይንድ ኖሮኝ አያውቅም ኃይለማርያም እንደሱ። ስለዚህ አሁን ያለው ዝን ላይ ቂም በቀል ለመውጣት አቶ ሳዳት ይቀጥሉ። በመጀመሪያ አሁን ምንም አይነት ዝን ላይ የለም፣ ለውጥ ነው ያለው። ለውጡን የሚፈልጉትን የሚያግዝ፣ ለውጡን የማይፈልጉትን ደግሞ የሚያስቆጭ እና የተለያዩ ስያሜዎችን የሚያሰጥ ሊሆን ይችላል። የሆነ ሆኖ በሙስናና ብልሹ አሰራር ወይም በህዝብና ሀገር ሀብትን በመዝረፍ ጉዳይ ላይ የተጠረጠሩ የተለያዩ አካላት በየደረጃቸው ከከፍተኛ አመራር ጀምሮ እርምጃ እየተወሰደ ነው። በህግ አግባብ የሚጠየቁበት ሁኔታ እየተመቻቸ ነው። ይሄ ማን ነው ቀድሞ መጠየቅ ያለበት የሚለውን በደረጃው መመለስ ጥሩ ነው የሚሆነው። እንደ ኢህአዴግ ማንም ሰው የህዝብ ሀብት የሀገር ሀብት የዘረፈ የሰብአዊ መብት ጥሰት ያደረገ ማንም አካል በደረጃው ተጠያቂ ነው፣ በህግ አግባብ ተጠያቂ ነው የሚሆነው። ይሄ ለበቀል አይደለም፣ በገመገብነው ልክ እዚህ ላይ ለውጥ ማምጣት አለብን። የህዝብ ሀብት ተመዝብሯል። ትላልቅ ፕሮጀክቶችን ሳይቀር ያመከነ አካል ሊጠየቅ ይገባል፣ ይጠየቃል፣ እየተጠየቀም ነው ያለ። ስለዚህ ይሄ እዚህ ላይ መባል የለበትም። ይልቁንም በጣም አፕሪሼት መደረግ ያለበት በእርምጃ አወሳሰዱ ላይም የተለያዩ ሀሳቦች ይነሳሉ። እስካሁን እየተደረገ ያለው ማንኛውም የህዝብ ሀብትና የአገርን ሀብት የዘረፈ ሁሉ ይታሰራል፣ ይጠየቃል፣ ቁጥጥር ስር ይውላል። ይሄ በተወሰነ አካላት ላይ ብቻ እንነጣጠር አይደለም፣ ሌሎችም የጊዜ ሂደት ካልሆነ በስተቀር ሌሎችም የተጠየቁ ነው ያሉ። ከሁሉም ብሔራዊ ድርጅቶች ከሁሉም የሀገሪቷ ኮርነር
የሀገርን ሀብት የዘረፈ ሁሉ ይጠየቃል። በተለይ አሁን የቀረን ኢትዮጵያና ኤርትራን በተመለከተ ነው። አቶ ስብሀት ተጠይቀው እንዲህ ብለው ነበረ። በኢትዮጵያና በኤርትራ የሰላም ጉዳይ ተጀምረዋል የሚል ነገር የለኝም። የተጀመረ ነገር የለም የሚል ነው ኔ እንትን። ሊጀመር ግን ሁኔታ ተፈጥረዋል ወይስ አልተፈጠረም? በሁለቱ ግንኙነት አለ፣ በሁለቱ ሰዎች፣ በሁለቱ ሀገሮች ግን ግንኙነት አለ የሚል እንትን የለኝም። አቶ ሰናት፣ ኢትዮጵያና ኤርትራ በጠቅላይ ሚኒስትር አብይ አህመድና በፕሬዚደንት ኢሳያስ አፈወርቂ መካከል የሁለት ሰዎች ስምምነት እንጂ የሁለት ሀገሮች ስምምነት አለ የሚል አቋም የላቸውም? አቶ ስብሀት ይቀጥሉ። የኢትዮጵያና ኤርትራ ጉዳይ ታሪኩን ወደኋላ መለስ ብለን ማየት የሚጠበቅብን አይመስለኝም። በገሀድ የሚታወቅ ነው። በተፈጠረው አብለ መስማማት ብዙ ዋጋ ከፍሏል። ስለሆነም ኢህአዴግ በጥልቅ ታድሶ አይቶ ለውጥ ሊያመጣበት የሚገባ ዋነኛ ነጥብ ብሎ የያዘው አንዱ የሰላም ጉዳይ፣ የጎረቤት ሰላም ጉዳይ በሚገባ ተገምግሟል። ስለዚህ በኤርትራና በኢትዮጵያ መካከል የነበረውንም የአለመግባባት ችግር በሰላማዊ መንገድ መፍታት መቻል አለ የሚለው አቋም ተወስዶ እንዴት ይፈታል የሚለው በዝርዝር አልተመለሰም። ግን የለውጥ አመራር የራሱን ክህሎት ጨምሮበት ሊፈታው ችሏል። ይሄ እኔ የግለሰቦች ነው ብዬ አልወስድም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ሁለቱም የሀገር መሪዎች ናቸው። በግለሰብ ከመገለጽ ይልቅ በሀገር መሪነት መገለጽ የሚገባቸው ዲዘርቭ የሚያደርጉ አመራሮች ናቸው። አቶ ሳዳ፣ አቶ ስብሀት ከዚህ አልፈው ሁለቱም ሀገሮች የደረሱበት ውሳኔ ለኢትዮጵያ አደጋ አለው ብለው ነበረ እና አደጋውም የገለጹት በሚከተለው መንገድ ነው። ፕሬዚደንት ኢሳያስ ለዘመናት ተከልክሎት የነበረ ኢትዮጵያን የመቆጣጠር በኢትዮጵያ ከባድ እጅ የማስገባት ኢሳያስ አካባቢውን ለፈለገ ለማድረግ አሁን ያንን እድል አግኝተዋል። ለፕሬዚደንት ኢሳያስ ትልቅ ጊዜያዊ ድል ነው። ሁለተኛ 27 ዓመት ትግርኛ ጠቀማለት 27 ዓመት አሽቃላ አለ። አሽቃላ ልማት ቪሸስ ሰርክል የፈጠረብን አይደ ጌም ኦቨር ሆነዋል። አንድ ኢትዮጵያዊ ይሄ ሲሰማ ይተኛል? ኢህአዴግ እንደዚህ አይነት ሁኔታ ነው አሁን ያመቻቸው? ወይም ገዢ ፓርቲ ወይም ጠቅላይ ሚኒስትሩ የሚመሩት መንግስት እንዲህ አይነት ሁኔታ ለፕሬዚደንት ኢሳያስ አፈወርቂ አመቻቸ ብለው ነው እየከሰሱ ያሉት? ይቀጥሉ። ኢህአዴግና የኢህአዴግ አመራር በመሰረታዊነት አንድ ሀገር ወይም ኢትዮጵያ ከሌሎች ሀገሮች ጋር ያላትን ከውጭ ሀገራት ጋር ያላትን የውጭ ፖሊሲ አልለወጠም። አሁን የተጀመረውም በኢትዮጵያና ኤርትራ መካከል የተጀመረውም የሰላም ግንኙነት ወይም ስምምነት ያንን የሚጥስ የሚሽር አይደለም። በዋናነት ኢትዮጵያና ኤርትራ ከነበሩበት የሰላም እጦት አንዳንዴም ጦርነት አልባ በሚባለው መራራቅ ከነበሩበት ችግር ወጥተው በጋራ ተደምረው በፍቅር መስራት የሚችሉበት አንዱ ለሌላው እያገዘ ለቀጠናው ሰላም ለቀጠናው እድገት መስራት የሚችሉበት ጉዳይ ላይ ነው እየሰሩ ያሉት። ከሰላምም አልፎ በዚህ ደረጃ ላይ እየተጓዝን ያለ ነው። ይሄ ማለት የሀገርን ሉዓላዊነት የሀገርን ጥቅም አሳልፎ ከመስጠት ጋር ምንም የሚያገናኘው ነገር የለም። አንድን ሀገር ለማግዘፍ ወይም ተቆጣጣሪ ለማድረግ የእኛን ሀገር ደግሞ ወይም ኢትዮጵያን ደግሞ በኤርትራ ቁጥጥር ስር ለማዋል አይደለም። ይሄ ሂሳብ የሚመጣው እንደሚመስለኝ ከዚህ በፊት ከለውጥ ወይም ከታድሶ በፊት ስናስበው በነበረው አመለካከት ካሰብነው ይሄ መምጣቱ የሚገርም አይሆን። አሁን ግን በለውጥ አስተሳሰብ፣ ባደገ አስተሳሰብ ቀጠናውን ማንም ተነስቶ ሊቆጣጠር አይችልም። ሁሉም ሉዓላዊ ሀገር የራሱ አጀንዳ የራሱ ሉዓላዊነት አለው። ነገር ግን በጋራ ጉዳዮች ላይ በሰላም ጉዳዮች ላይ አብሮ ለመስራት የሚያደርገውን ትብብር ለማስቀጠል የተደረገ ነው። ከዚህ በፊት 27 ዓመት እኮ ኢሳያስ እንዲህ ሊያደርግ ነው፣ ኤርትራ እንዲህ ሊያደርግ ነው፣ ሻቢያ እንዲህ ሊያደርግ ነው ብለን ብዙ ጥረናል። ዋጋን ያስከፈለ ያመጣልን ትርፍ የለም። ስለዚህ አሁን እሱን ደግመን እያል ልናገኘው የምንችለው ሰላም ልናገኘው የምንችለው ኢኮኖሚያዊ ትስስር ማጣት ወደ ነበርንበት ወደ መመለስ ነው የሚወስደን ማለት ነው። ኢህአዴግ ስራ አስፈጻሚም ከኤርትራ ጋር ሰላም ማውረድ አለብን ብሎ ሲወስን ይሄ አደጋ አለ ብሎ ያስቀመጠው ነገር የለም። አንድ የመጨረሻ ነጥባቸው አቶ ስብሀት በዚህ ጉዳይ ላይ አሁን ባሉት ላይ መሆን አለበት ስለሚባለው ነገር አቶ ስብሀት ያላቸው አመለካከት ይሄ ነው። ንግግር ካልተጀመረ፣ ድርድር ካልተጀመረ በጣም አስከፊ ሁኔታ ይፈጠራል። ስለዚህ ንግግር መጀመር ከአልጀርስ ተነስተህ የሚመለከታቸው አካሎች አስገብተህ አፍሪካን ዩኒየን አለ፣ ዩኤን አለ፣ ኢሮፒያን ዩኒየንም አለ። የወሰነው ውሳኔ የደረሰ እስካሁን የተመረመረው ምን አሳየ ተብሎ ካልታየ እኛ ለውጭ ሀገር ተንበርከከን አናውቅም ብለን የምንፎክረው። አሁን ይሄ ሲያጋጥመን ምን እንላለን? ታሪክ ምን ሊል ነው? ሰላምታ ነው የማየው ያለው ነው። ከሰላምታው ጋር ደግሞ ጣጥቶት የነበረ ሄቪ ሃንድ አስገብተዋል።
سلازي لدغا مونا يسلام سممنات رياد ايدلم سامسانسو كالجيرز نمتا التنسو من امريالو طورنت من جمره 25 كيلومتر بوردر من قاسه كليمس كوميشن ديثاله تاون ديثونه سلا اثيوبيانا ارترا غنينيوت نمريال ስለሰዎች ግንኙነት አይደለም ምን ይላሉ አቶ ሰዳት በተለያየ ጊዜ መሪዎች ተገናኝተዋል መሪዎች ብቻ አይደሉም የክልል መሪዎችም ለምሳሌ የህዋት አማራሮችም ተገናኝተዋል እስከማቀው ድረስ ንግግሮች ይኖራሉ እነኚህ መስመር ማስያዝና ለሁለቱ ሀገር ተከሜታ የሚል ውይይት ማድረግ ድርድር ማድረግ ያስፈልጋል እየተደረገ ያለ ነው ብዬ ነው የምወስደው የውጭ ሀገር ጣልቃ ገብነት የሚለው ሀገራችን በራሷ ለውጥን እያመጣቻለች ነገር ግን በለውጡ ላይ ያላቸውን ድጋፍ በማናቅ መልክ የምትጠቀም ሀገር እንደሆነች ብቻ ማስፈር ጥሩ ነው።